ወዳጅ ሆይ እንደዚህ ልምከርህ፣ አይነህ ባየው ጆሮህ በሰማው አትመሰቃቀል። ሰው ሁሉ አውሬ ሆኗል አትበል። ያንተ ጌታ ኢየሱስ ሰው ሆኖ ሰውን ሁሉ የወደደ ነው። አደገኛው አውሬ ራስህ አይምሮ ውስጥ ያለው ያንተ አስተሳሰብ ነው። ግመል በጓደኛው ሻኛ አይስቅም። ሰውን መጥላትም ራስን መጥላት ነው። ያንተ ሰውን መጥላት አንተን አያስተካክልህም። ያንተ ሰውን መውደድ ግን ሰውን ይለውጠዋል። ከአንዱ በቀር ሁሉም ይለወጣል። መልካሞች ክፎች ሆኖ እንደሚለወጡ ክፎችም መልካሞች ሆኖ ይለወጣሉ። በበቀል ከረካህ፣ በትዕግስት ከከፋህ ተሸንፈሃል። በትዕግስት ከረካህ፣ በበቀል ከከፋህ ግን አሸንፈሃል። ወዳጅ ሆይ ካልተባረከ ድል የተባረከ ሽንፈት ይበልጣልና። በጌታ ፊት ፈቅዶ የተሸነፈ እንጂ አቅቶት የተሸነፈ የከበረ አይደለም። የእልህ ሽንፈት መንከስ የማትችለውን እጅ ሳመው ይላል። የፍቅር ሽንፈት ግን መንከስ የምትችለውን እጅ ሳመው ይላል። እንግሊዞች የሚያዝያ ዝናብ የግንቦት አበባን እንደምታፈራ ትርሳ ይላሉ። በዚህ ወር በፍቅርህ የጥላቻ ቅርንጫፉን የገረስክለት ያ ሰው በዚያ ወር ማዛው ያማረ አበባ ሆኖ ይመጣልሃል። አትክልቱ ስለ አትክልተኛው ይናገራል። የበደሉህ ነገር ግን አብረውህ ያሉት የወዳጅ ትርፎችህ ስለ አፍቃሪነትህ ይናገራሉ። እውነተኛ ፍቅር በወዳጆቹ ቤት ይቆስላል፣ ሆኖም የእነርሱንም ቤት አሁንም ያፈቅራል። ፈውስ በቁስል ጣፋጭ በመራራ ይጎላልና ሁሉን በፍቅር ይታገሳል። ይህ ምክር ላለሞኝነት ነው፣ አንተ ግን ይህ የእግዚአብሔር ጥበብ ነው ትላለህ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልብህንና ሐሳብህን ሁሉ በልጁ በክርስቶስ ኢየሱስ ሲጠብቀው በማዕበል መሃል ተረጋግተህ በፍቅር ትደምቃለህ። እነርሱም መልክህን እያዩ ከዚህ በፊት የት ነበር ያየንህ ይለዋል። አንተም ይህ መልክ የአባቴ የክርስቶስ ኢየሱስ ነው፣ የኔ ኑሮ እርሱን መምሰል ነው ትላቸዋለህ። ክብር ሁሉ ላዳኙ ለጌታ ለኢየሱስ ክርስቶስ ይሁን።